ዋ እንዴት አይነት ጥያቄ ነው ጠቀኛታ? እኔ እኮ አገር ነው የምመራው እንጂ ያያ መንጋ አይደለም። ምን ሆና ዋ ለምን አይነት ዘመዴ አምባሻ ላኪልኝ ብዬ አንተ እዛ ድንበር ላይ አስቆመሃት። አምባሻ እስካሁን አደረሰኝም። እሱ አምባሻ ብቻ እዛ ድንበር ላይ ሻገት። እኔና ተዳግም ነው ጦርነት የምንወርደው። ፑቲን ማስቀየም አልፈልግም ማታ። ባለፈው ለሁለት እጅ ቦምብ አፈድረኝ አልኩት። ለሁለት እጅ ቦምብ ፊቱን አተ እንዴት ነው የጣለው አታ? ሁለት እጅ ቦምብ ነው የጠየቁት። አለቃቀሱ። እንደዚህ ነው እንደዛ ነው። ኧረ በቃ ተው አልኩት። እኔ እኮ ለኦባማ መጠየቅ አምስት እጅ ቦምብ አድርገው ይሰጠኝ ነው ያልኩት። ሊያውም ቢራ ጭምሮ ጋዞኝ ማለት ነው። እሷ ደግሞ ቴክስት አትመልስም። ቴክስት አድርግ ብላታለሁ መልስ አታውቅም። በጭራሽ አትመልስም። እንዴት ቁጥል ነው ወደወሰደ ለፌስቡክ ላይ አይተዋለች ይለኛል እኮ። ሲን ማለት አይተዋለች አይደለም እንዴ? ሲን ይላል። እሷ ግን ቴክስት አትመልስም። ምንም ቴክስት አትመልስም። ስልኳን ብቆጠቆጥ አታነሳም። ኦባማ ኦባማ ያረኩ ለሆኑ ብቻ አንተ አትርሳ። በቱኒዚያ ስሆነች አሜሪካ ስግባ አሁን እንደሆን አትርሳ። ሱን ብቻ አትርሳ። አሁን ባለፈው ሁለት ሙቱር እየሰ አበደረኝ ብሎ እንዴት እንዴት እንደሆን ታውቃለህ? ለማቋለው ግን ብትታገሱ ጥሩ ነው። ትግስት ይስጥህ አታሰውዬ።